በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የዘመናችን ፈተና የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአስረኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 5 ጀምሮ ያለውን በጸሎት መንፈሱን እናነባለን። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ የሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የረድኤት አምላክ ነ አንተ የብርሃን መፍለቂያ ነ አንተ እውነትን የምትነግር ራስህም እውነት የሆንክ አምላክ ነ አንተ ሁሉን ወደ መታየት፣ ወደ መገኘት፣ ወደ መፈጠር፣ ወደ መዳሰስ፣ ወደ ህልውና ያመጣ ለዘመነ ጥንት ፍጻሜ የሌለህ አልፋ ኦሜጋ ነህ። እናመሰግንሃለን። ተወደድክ ጌታ እግዚአብሔር ሆይ እናይህ ዘንድ ደግሞ ዘመንም ወራትም አይነ ልቡናንም ስለሰጠህን እናመሰግንሃለን። ሃይማኖትን በምድር ላይ ስላጸና የቤተ ክርስቲያን ደጆች እስከዚህ ቀን ድረስ ለምህረት እንዲከፈቱ ስላደረገ በአደባባይ ቃል ስለሚነገር የምስጢርህም ደግሞ ጉበኞች የምስጢርህም ደግሞ አገልጋዮች ስላሉ በእውነት እናመሰግንሃለን። ተወዳጅ ጌታ እግዚአብሔር ሆይ እንደ ቸርነትህ የሌለውን የለውም ብለህ የማትጠላ ያለውን አለው ብለህ የማታከብር ሁሉ በአንተ ሙሉ የሚሆንብህ ለአንተ ሙላት ግን ማንም የማያሻህ እግዚአብሔር አሁንም ደግመን እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረት ታላቅነት ወደኋላ የቀሩትን ከህይወት የዘገዩትን በሞትና በሲኦል ጌታ ሆይ ተከበናል ብለው ተስፋ የቆረጡትን ሁሉ ዛሬ ነፃ እንድታወጣልን የህይወት ብርሃንን እንድትሰጥልን አቤቱ እንጠይቀሃለን። ስለ ቸርነት ስለ ምሕረት ታላቅነት ደግሞ ለባሪያዎች በምንረዳው መጠን ደግሞ ታስተምረን ዘንድ ጆሮአችንን የውስጣችንንም ደግሞ ማስተዋል ትከፍት ዘንድ ደጅ እንጠናሃለን። አንተ ከከፈትክ የሚዘጋ የለምና ጌታ ሆይ ዝግ የሆነብን በር ሁሉ በስምህ የተከፈተ ይሁን። ለዘመናት የምናንኳካው ደጃፍ ሁሉ ዛሬ በስምህ ወለል ይበል። ጌታ ሆይ እንደ ቸርነትህ ማጽናናትህን አብዛልን፣ ሰላምህንም ጨምርልን። ሀገራችን ኢትዮጵያን፣ ህዝቧን በቸርነትህ እንድታስብ በረሃብ የሚወዘወዘውን ሰላም አጥቶ የት ልድረስ የሚለውን የኑሮ ቀንበር የተጫነውን ከተማውና ገጠሩ የከበደውን ሁሉ በቸርነት ሁሉን እንድታቀልለት ከብርሃናዊ ዘመን እንድታደርሰው አቤቱ እንጠይቃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ርዕሳችን የዘመናችን ፈተና የሚል ነው። ከዘመናችን ፈተና አንዱ የመለኪያ መጥፋት ነው ብለን በዝርዝር እያየን ያለ ነው። መለኪያ ሲጠፋ ከሚከሰቱ ነገሮች
27 ነጥቦችን ጠቅሰን 28ኛው የሚቀድመውና የሚከተለው ይረሳል የሚለውን ማየት ጀምረናል። በመግቢያችን ላይ ያነሳነው የሆሳዕና ትዕይንት የሚቀድሙትም የሚከተሉትም ሆሳዕና በአርያም እያሉ ይጮሁ ነበር ይላል። ይሄ ቀን ሆሳዕና ተብሎ ለምን ተሰየመ? ዓላማውስ ምንድን ነው? ይሄ ቀን ሆሳዕና ተብሎ መሰየሙ ጌታችን ኢየሱስ ክርስቶስ በአገልጋዩዋ አህያ ላይ ተቀምጦ ወደ ቤተ መቅደስ መግባቱ ለማዘከርና የሚያገለግሉን ለማክበር ነው። በዚህ ዓለም ላይ ራሳቸውን ጠብቀው ሽቷቸውን ተረጭተው ጌጠኛ ካባ ደርበው የሚኩነሰነሱት አፍ ያላቸው የአፍ ጅረታቸው መቆሚያ የሌለው ይከበራሉ። እኛን ለማገልገል የሚቆሽሹ እነሱ አይከበሩም። እኛን ለማገልገል ወደ መሬት ዝቅ የሚሉ እነርሱ አይከበሩም። እኛን ለማገልገል ጭቃ የሚያላቁጡ እነሱ አይከበሩም። እኛን ለማገልገል ሕይወታቸውን የሚሰጡ በዳር ድንበር በበረሃ የሚወድቁ እነሱ አይከበሩም። ይህንን ቀን ሆሳዕና ብለን የምናከብረው አንዱ ለሚያገለግሉን ክብር እንድንሰጥም ነው። ዓመቱን ሙሉ የምናከብረው የሚሸነግሉንን ነው። ዓመቱን ሙሉ የምናከብረው የአንደበት ጌቶችን ነው። ዓመቱን ሙሉ የምናከብረው ራሳቸውን የሚወዱትን ነው። በዚህ ቀን ግን የሚያገለግሉንን እንድናከብር ቤተ ክርስቲያን ስርዓት ሰርታለች። ሆሳዕና ማለት አሁን አድን ማለት ነው። አሁን አድን ከተባለ ለመኖር አቅም የለንም፣ ለመታገስ ጊዜ የለንም ማለት ነው። ኢየሩሳሌም ኢየሱስ ክርስቶስን ሆሳዕና እባክህ መድኃኒት ሆይ አሁን አድን አለችው። ኢትዮጵያም ለመታገስ ለመቀጠል አቅም የለኝም፣ ሆሳዕና አሁን አድን ልትለው ይገባል። የጌታ የማዳን እጅ ፈጥኖ ሊያገኛቸው የሚገቡ ብዙ ወገኖች አሉን። በዚች ሰዓት ተስፋ አጥተው ሞት የሚከጅሉ አሉ። ሆሳዕና ለእነርሱ ያስፈልጋቸዋል። በዚች ሰዓት እያጣጣሩ ያሉ፣ በዚች ሰዓት በአደጋ ከመንገዳቸው ተሰናክለው የወደቁ ብዙ ወገኖች አሉ። ሆሳዕና ለእነርሱ ያስፈልጋቸዋል። የሚቀድመውና የሚከተለው ሕዝብ ሆሳዕና በአርያም እያሉ ይጮሁ ነበር። ጌታ ሆይ አሁን አድን ብሎ ቁርጥ ልመና በእግዚአብሔር ፊት ለማቅረብ የሚቀድመውና የሚከተለው መተባበር አለበት። ዛሬ በእግዚአብሔር ፊት በአንድነት ንስሐ መግባት ለምን አቃተን? የሚቀድመውና የሚከተለው ረድፉ ተለዋውጧል። የሚቀድመውና የሚከተለውን ስናውቅ ሀገር ይድናል። የሚቀድመውና የሚከተለውን ስናውቅ ቤተ ክርስቲያን ትተርፋለች። የሚቀድመውና የሚከተለውን ስንገነዘብ ሞት ይገሰጻል፣ የጭንገፋ ጦር ተነቅሎ ይወድቃል። የሚቀድመውና የሚከተለው ቁርጥ ጸሎት ማቅረብ አልቻልንም። ብሩክ ምስጋና ለእግዚአብሔር ማሳረግ አልቻልንም። የሚቀድመውና የሚከተለው ተዛንፎ ነው ያለው። አለቃና ጭፍራ የለውም። ሁሉ እንደ ወፍ ዘፈን የሚንጫጫ ነው። አውራጁ አይታወቅም። የምናደምጠው
ከፊት ቅደም የምንለው የምናከብረው ሲገስጽ እሺ እገሌ እኮ እንዲህ ብሎ ተቆጥቷል ብለን ዘንበል የምንልለት ባለ ሞገስ እየጠፋ ነው ያለው። ባጭር ቃል ሁላችንም መሪዎች ስንሆን መድረሻችን ገደል ነው። የሚቀድመውና የሚከተለው በቤተ ክርስቲያን መሪ አልታወቀም፣ በሀገር መሪ አልታወቀም፣ በቤተሰብ መሪ አልታወቀም። ራስና እግር ቦታ ተለዋውጠው ነው ያሉት። ስለዚህ ከመራመድ መወዝወዝ ኑሯችን ነው የሆነው። አባወራው ማወራው በቤት ሲከበር፣ አገልጋዩ በእግዚአብሔር ቤት ሲከበር፣ መኮንኑ በሀገር ሲከበር፣ ያን ጊዜ ሆሳዕና በአርያም ብለን ቁርጥ ልመና ወደ እግዚአብሔር ማሳረግ እንችላለን። ሁላችንም የምንናገር ከሆነ ፍጻሜው ምንድን ነው? ሁላችንም እንደነቁራለን። የሚቀድመውና የሚከተለው ይረሳል መለኪያ ሲጠፋ። የዘመናችን አንዱ ፈተና መለኪያ መጥፋት ነው አልን። መለኪያ መጥፋት ምንድን ነው ካልን ደግሞ የሚቀድመውና የሚከተለው ይረሳል። በሕይወታችን ውስጥ የሚቀድመውንና የሚከተለውን ለይተናል ወይ? ብዙዎቻችን ነጋችንን ዛሬ ላይ የምናበላሸው የሚቀድመውና የሚከተለውን ባለማወቅ ነው። የሚቀድመውና የሚከተለውን ካላወቅን ጉልበታችንን በከንቱ እንጨርሳለን። ለምን? ለሚቀድመው የእግዚአብሔር ኃይል አለ። የሚቀድመውና የሚከተለውን ስናዘባርግ ግን ጉዳዩ በእኛ ላይ ይወድቃል። እግዚአብሔር ለሰጠን ሕይወት ኃይል ይሰጣል። ላዘባረቅነው ሕይወት ግን አቅመ ቢስ እንሆናለን። የምንጨነቀው በእርግጥ በትክክል ነው ወይ? እንቅልፍ የምናጣው በእርግጥ በትክክል ነው ወይ? አብዛኛዎቻችን የኑሮ ቀንበር የከበደን እግዚአብሔር የጀመረው የሕይወት ምዕራፍ ስለማይፈጸም አይደለም የሚቀድመውና የሚከተለውን ባለማወቅ ነው። ምንድን ነው የሚቀድመው? በሕይወታችሁ ውስጥ ምንድን ነው የሚቀድመው በሉ። ያን ቀን ቀኑን በጉልበት ትውላላችሁ። ያን ቀን ከነገ ጸጸት ታርፋላችሁ። ያን ቀን ደስታ በልባችሁ ሞልቶ ይፈሳል። ምንድን ነው የሚቀድመው? የሚቀድመው ምንድን ነው? የሚቀድመውን ስናውቅ የሚከተለውን እናውቃለን። ፈረሱና ጋሪው ቦታ ከተለዋወጡ ከመጓዝ ይልቅ መገፋፋት ስራ ይሆናል። ለምንድን ነው መገፋፋት የበዛው? በሁሉ ስፍራ ላይ የሚቀድመውና የሚከተለውን ባለማወቅ ነው። ሀገርን ተመልከቱ። ለምንድን ነው የምንዘበራረቀው? ለምንድን ነው ችግረኛ የማያርፈው? በመከራ ላይ መከራ የሚጨመረው ለምንድን ነው? የሚቀድመውና የሚከተለውን ባለማወቅ ነው። በግል ሕይወታችሁ የሚቀድመውና የሚከተለውን በትክክል ለይቻለሁ ወይ ብላችሁ ራሳችሁን ጠይቁ። ያን ቀን ለቀኑ የሚሆነውን ኃይል ከእግዚአብሔር ታገኛላችሁ። እግዚአብሔር አምላክ ሕይወትን በየቀኑ እንድንኖራት ነው የፈቀደው። ነገ የኛ አይደለም። ዛሬ ገንዘባችን ናት። ነገ የኛ አይደለም። ዛሬ ፍስሐ የምትሆነው የሚቀድመውና የሚከተለውን ስንለይ ነው። ምንድን ነው የሚቀድመው ነገር? ቀዳሚው ነገር ምንድን ነው? አንገብጋቢው ነገር ምንድን ነው? በቤተሰቡ ውስጥ አባወራው የሚቀድመውና የሚከተለውን መለየት አለበት። የሀገር መሪ የሚቀድመውና የሚከተለውን መለየት አለበት። የሚቀድመውና የሚከተለውን ካለየን በጎ ብናደርግም የሚመዘገበው በክፉ ነው። ደግነታችንን የሚያከፋ ማርነታችንን የሚያመር ምንድን ነው ካልን የሚቀድመውና የሚከተለውን አለማወቅ ነው። ብዙዎቻችን በዚህ ፈተና ስንወዘወዝ ዘመናችንን ያባከንን ሰዎች ነን።
አዎ መለኪያ መጥፋት የሚቀድመውና የሚከተለውን መርሳት ነው። 29ኛ መለኪያ ሲጠፋ እውቀት በገንዘብ ይለወጣል። እውቀት በገንዘብ ይለወጣል። ዘመናችንን ክፉ ካደረጉት ነገሮች አንዱ የሁሉም ነገር መልስ ወይም ሁሉን የሚጠቀልል ጸጋ ገንዘብ ተደርጎ መወሰዱ ነው። ገንዘብ መገልገያ ነው። ገንዘብ በምድራዊ ኑሯችን አስፈላጊያችን ነው። ገንዘብ ጌታችን ሳይሆን አሽከራችን ነው ሊሆን የሚገባው። በዚህ ዘመን ላይ ሰዎች ትምህርታቸውን እንደ ሀብት አይቆጥሩትም። የአእምሮ ጸጋቸውን እንደ ሀብት አይቆጥሩትም። ገንዘብ ከሌላቸው ያላቸው ነገር ሁሉ እንደ ሐሰት እንደማይጠቅም ነገር ነው የሚቆጥሩት። እግዚአብሔር ለአንዳንዱ የኪስ ሀብት ይሰጠዋል፣ ለአንዳንዱ የአእምሮ ሀብት ይሰጠዋል፣ ለአንዳንዱ የመንፈስ ቅዱስ ጸጋ ይሰጠዋል። ሰውን የሚያሳድርበት ስጦታው ብዙ ነው። ሰውን የሚያሳድርበት ጸጋው ልዩ ልዩ ነው ተብሏል። ዛሬ የተማሩት ትምህርታቸውን እንደ ሀብት አይቆጥሩትም። አእምሯቸውንና እውቀታቸውን እንደ እግዚአብሔር ጸጋ አይመለከቱትም። ነገራቸውን ሁሉ የሚለኩት በሚቆጥሩት ገንዘብ ነው። መለኪያ ሲጠፋ እውቀት በገንዘብ ይለወጣል። ይችን ዓለም ያልተማሩ ሰዎች ከሚጎዷት ይልቅ የተማሩ ሰዎች ያሸከሟት ቀንበር ይበዛል። ጥይት የሚተኩሰውን ሰው ደደብ ነው የምንለው። ጥይቱን የሰራውን ደግሞ ሳይንቲስት ነው የምንለው። ማን ነው ደደቡ? ማን ነው ደንቆሮ? ማን ነው የማይረባው? መለኪያ የለም። እውቀት በገንዘብ ይለወጣል መለኪያ ሲጠፋ። ብዙ አዋቂዎች ሰውን ከሚያድን ነገር የሰው ልጅን ወደሚደመስስ ምርምር ውስጥ እየገቡ ነው ያሉት። በየጊዜው እየዘመነ ያለው የሰውን ሕይወት የሚቀጥፈው የጦር ሳይንስና መሳሪያው ነው። ይሄ ሁሉ የሚመረተው የጦር መሳሪያ ለአራዊትና ለአጋንንት አይደለም። ሰው እሱን የሚመስለውን የሰው ልጅን ለመቅጠፍ ነው። የእውቀት መጨረሻችን ይህ ነው የሆነው። አዎ ተመራምረን ወደ ላይ ወጥተን ሊሆን ይችላል። በስነ ምግባር ግን አዘቅት ውስጥ ነው ያለ ነው። መለኪያ ሲጠፋ እውቀት በገንዘብ ይለወጣል። እግዚአብሔር የሰጣችሁን እውቀት አገልግሉበት። እግዚአብሔር የሰጣችሁን እውቀት አገልግሉበት። ያንዳንድ ሰው ደሞዙ ፍስሐ ነው፣ በማገልገል መደሰት ነው። ያንዳንድ ሰው ደሞዙ በምድር አይደለም፣ በሰማይ ነው። ስለዚህ ዛሬ ደሞዜን አላገኘሁም፣ ዛሬ ገንዘብ አልቆጠርኩም ብለን እውቀታችንን ልናቃልለው አይገባንም። 30ኛ መለኪያ ሲጠፋ ዘፈን እየተወደሰ መዝሙር አቃቂር ይወጣለታል። ዛሬ በአደባባይ ትሰማላችሁ ያለው ሙግት ያለው ክርክር በዘፈን ላይ አይደለም። በአንድ ጣቢያ ላይ የእስልምና መዝሙር የክርስትና መዝሙር ቢቀርብ ሰዎች ይከፋሉ። ጣቢያው ሕዝብ ሳይከፋ የሚቀጥለው ዘፈን ሲለቅ ነው። ዘፈን ሁሉንም ሃይማኖት እንዴት አስማማ? ሁሉንም የሚያስማማ የሰራዊት አምላክ እያለ ሁሉንም የሚያስማማ የእግዚአብሔር ስባሄ ውዳሴ እያለ እንዴት ዘፈን የሚንጫጫውን ሁሉ ጸጥ አደረገው? ዘፈን የዝሙት ዋዜማ ነው። ዘፈን ብዙ የሚያሰክሩ መጠጦች እንዲድፋፉ የሚያደርግ ነው። ዘፈን
ለአጋንንት የሚቀርብ መስዋዕት ነው። የብቻ አይደለም ፈሪሃ እግዚአብሔር የሌለበት ስርዓት የሌለው ስጋዊ ስሜትን ለማነቃቃት የሚቀርብ በመዝሙር ስም ያለ ምርሱም ዘፈን ነው። ዛሬ መዝሙር ለሰው ነው እየቀረበ ያለው ለእግዚአብሔር አይደለም። ሰው የሚያነቃቃውን ነገር ከፈለገ እየተመለከን ያለው ሰው ወጣትነቱን የሚለኩስ የሙዚቃ መሳሪያ ከፈለገ በመዝሙር ልመለክ እያለን ያለው መዝሙር ለእግዚአብሔር ነው። መዝሙር ሲያስለቅስ ነው። መዝሙር ሰማይ ይዞ ሲሄድ ነው። መዝሙር ተመስጦ ሲኖረው ነው። መዝሙር በቅዱስ ፍርሃት ወደ እግዚአብሔር መቅረብ ሲያስችል ነው። በእግዚአብሔር ስም መዝፈን የእግዚአብሔርን ስም ማርከስ ነው። አዎ ዛሬ ያለው ወጣትነትን የሚያገለግል ዝማሬ ነው ያለው። ዛሬ ያለው ስጋዊነትን የሚያገለግል ዝማሬ ነው ያለው። ቤተ ክርስቲያን ተብሎ የሚጠሩ ሽማግሌ የሌለባቸው የወጣቶች ስብስብ ስታዩት ያልተዘፈነበት የብሔር ብሔረሰብ ዳንስ የለም። በመጨረሻው ዘመን በስሜ ይመጣሉ የሚለው ይህ ነው። የእግዚአብሔርን ስም ማርከስ፣ የእግዚአብሔርን ስም ማቃለል። እግዚአብሔር ቅዱስ ነው። ቅዱሳን መላእክት እንኳ በሺ ዘመናት አምልከው ዛሬም አልደፈሩትም። እግዚአብሔር በታወቀ ቁጥር የሚፈራ አምላክ ነው። በቀረቡት ቁጥር የሚያስደነግጥ አምላክ ነው። አዎ ዝማሬ ስጋዊነትን ማገልገያ አይደለም። መዝሙር ወጣት መያዣም አይደለም። ብዙዎቻችን የምንለው ይህንን ነው አይደለም? ወጣት መያዣም አይደለም። የክርስቶስ ፍቅር የፈሰሰው ደሙ ያልያዘውን ምንም አይዘው። መለኪያ ጠፍቷል። ሽማግሌ ጠፍቷል። እሚገስጽ ጠፍቷል። ይሄ ልክ አይደለም የሚል ጠፍቷል። እኛም የሚመክረንን ጠልተናል። የሚመክረንን ስንጠላ እግዚአብሔር ለከንቶች አሳልፎ ይሰጠናል። አዎ መለኪያ ሲጠፋ ዝማሬ እየተናቀ ዘፈን እየተከበረ ይመጣል። የመለኪያ መጥፋት መንስኤው ምንድን ነው? የመጀመሪያው የቅኝ ግዛት ተጽዕኖ ነው። የሰው ልጅ ባፈጣጠሩ ሰው የሰው ባሪያ አይደለም። ሰው የሥላሴ ባሪያ ነው። ሰው የሥላሴ ባሪያ የሚሆነው በልጅነት ጸጋ ተፈጥሮ በልጅነት ጸጋ ድኖ፣ ነገር ግን የፍቅር አገልጋይ ነው። እኛ የእግዚአብሔር ልጆች ብቻ አይደለም አሽከሮቹ ምንን በምን በፍቅር ፍቅር ለሚወደው አሽከር ይሆናል። አባ አባት ብለን የምንጠራው ባሪያዎቹ ነን። የሰው ልጅ አመፃ እየበረከተ ሲመጣ የመግዛት ስሜቱ እያየለ ይመጣል። ስለዚህም በምድር ላይ ብዙዎች ያውም በክርስትና ስም የተጠሩ ያውም ወንጌልን ፊት አውራሪ እያደረጉ ሕዝብን እያደነዘዙ ቅኝ የገዙ ሚዛን አዛብተው ሄደዋል። አፍሪካውያን፣ እስያውያን፣ በደቡብ አሜሪካ ያሉ ህዝቦች ዛሬ ከሀያላን መንግስታት ነፃ ወጥተዋል። ከጣሉባቸው ጠባይ ግን ነፃ አልወጡም። ቅኝ ግዛት በአካል ሲጨርስ በመንፈስ ይቀጥላል። መለኪያ መጥፋት የሚከሰተው በምንድን ነው ስንል አንዱ በቅኝ ግዛት ተጽዕኖ ነው። ቅኝ ግዛት ማለት ጭካኔ የሞላበት አስተዳደግም ሊሆን ይችላል። በክፉ አሳዳሪዎች ስር መኖርም ሊሆን ይችላል። በጨቋኝ ቤተሰብ እናት አባት ውስጥ ማደግም ሊሆን ይችላል። መለኪያ ያዛባል።
በእውነት ኢትዮጵያውያን በባዕዳን ቅኝ አልተገዛንም። ዛሬ ግን ወዶ ገብ ሆነን አይምሯችን በቅኝ ገዢዎች እጅ ወድቋል። ወዶ ገብ ሆነን ከፍለን እየሄድን ተስለን እየሄድን ቅኝ ተገዢዎች ሆነናል። ሁለተኛ የመለኪያ መጥፋት መንስኤ ከሃዲነት ነው። ከሃዲነት ነው። በእውነት በሀገራችን ስመ እግዚአብሔር የሚጠራ ብዙ ሕዝብ አለን። ብዙ ሕዝብ አለ። ሃይማኖታዊ ምልክቶች በየቀኑ በየሜዳው በየሰፈሩ ይታያሉ። በእርግጥ አማኝ አለ ወይ? የሚበዛው በእግዚአብሔር ሃልዎት ያምናል ወይ? ያንዳንድ ሰው መርሁ አለ እያልክ እግዚአብሔር እንደሌለ አድርገ ኑር ነው። አለ የሚሉ እንደሌለ አድርገው የሚኖሩ ብዙ ጨካኞች አሉ። ከሃዲነት ከአደባባይ ወርዷል። በአደባባይ በአርብ ረቡዕ ስጋ ቤት አስከፍተው ብሉ ጠጡ የሚሉ እግዚአብሔር የለም ብለው የሚያውጁ ዛሬ የሉ። እነሱም አለ ብለዋል። እግዚአብሔር የለሽነት ከአደባባይ ወድቆ ልብ ላይ ነግሷል። እግዚአብሔር የለም ተብሎ በታወጀበት ዘመን ያልተሰራ ክፋት ዛሬ እየተሰራ ነው ያለው። ስመ እግዚአብሔር የማይጠራበት የሬዲዮ ጣቢያ ሲጥሩ መሪዎቻችን በሙሉ ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ይላሉ። ከዚህ ምርቃት ይልቅ ሀገራችሁን አታስጨንቁ ነው የሚለው ጌታ። ዳኛው በቅን ይፍረድ ነው የሚለው፣ ሐኪሙ በጽድቅ ያክም ነው የሚለው ጌታ። ከሃዲነት ሚዛን መጥፋትን ያስከትላል። ሚዛን መጥፋትን ያስከትላል። ነጋዴው በጽድቅ እየነገደ አይደለም። ለወገኑ ሸክላ የሚያበላ እኮ ነው ወገኖቼ። ከዚህ በላይ ከሃዲነት አለ ወይ? የሚያሳዝነው የትክክለኛውን ሸቀጥ ዋጋ ያስከፍላል፣ የሚያበላው ግን የሚገድል ነገር ነው። ከሃዲነት ይሄ በእግዚአብሔር አለማመን ነው። በዚህ ዘመን ተባብረን የበደል ነው። በዝሙት እንዳይመስላችሁ፣ በስርቆት እንዳይመስላችሁ፣ በክህደት ነው። በእግዚአብሔር ቤት በሃልዎተ እግዚአብሔር የሚያምን ሰው ጥቂት ነው ያለው፣ ጥቂት ነው ያለው። እግዚአብሔር የለሽነት ከሃዲነት እንደ መንፈስ እየተቆጣጠረ ነው ያለው። በእግዚአብሔር ቤት ወገኖች የፈውስ ቲያትር ለማሳየት እኮ የሚያስጠነቁል የሚያስደግም አለ። ሀገር አልችል ብሎት በየአፍሪካ ሀገር የሚል ከሰከስ አለ። ይሄ በእግዚአብሔር ያምናል ወይ? እነኚህ ናቸው መለኪያ ያጠፉብን። ከሃዲነት የመለኪያ መጥፋትን ያመጣል። ጦርነት ሲባርኩ የነበሩ የወታደር ልብስ ለብሰው ግደለው ሲሉ የነበሩ በሃይማኖት ስም ያሉ በሃይማኖት አደባባይ የቆሙ ናቸው። የእግዚአብሔር ሰው የነደደን ያጠፋል እንጂ ግደል አይልም። ይሄ ከሃዲነት ነው ወገኖቼ። አብዛኛው እኛ ያልሰራነው ስራ እኮ ነው። እኛ ያዝረከረክነው ሀገር ነው። ከሃዲነት ሚዛን መዛባትን ያመጣል። ዛሬ በእግዚአብሔር ቤት ስትሰሙት ስቅቅ የሚላችሁ ነገር ሚዛን ከመዛባት የመጣ ነው። የዛሬ ችግር አይደለም፣ የቆየ ችግር ነው። ልደቱ ነው የሚያስጨንቀን፣ ከተጸነሰ ቆይቷል። ስመ እግዚአብሔርን የካዱ በእግዚአብሔር አደባባይ የሀገር መሪዎችን የሀገር መሳሪያን አቅም አድርገው እግዚአብሔር የለም ሲሉ የነበሩ ሰዎች ነበሩ። በእግዚአብሔር ቤት ውስጥ ዛሬ በነገረ መለኮት ትምህርት ቤት የሚማረው የሚወጣው በእግዚአብሔር ያምናል ወይ? የነኝን ወረርሽኝ ነው ቤተ ክርስቲያን ተሸክማ ያለችው።
ከሃዲነት። እኔ የማውቀው ልንገራችሁ፣ ጫት እየቃሙ ባይብል ስተዲ የሚያካሂዱ አሉ። ስመረቅን ነው በመንፈስ መሆኑ የሚሉ ብዙ ሰዎችን ሰምቻለሁ። ከሃዲነት እየተስፋፋ ነው ያለው። የምዕራቡ ዓለም ሃይማኖት እንደ ጎርፍ እየመጣ ነው፣ ጠራርጎ የሚወስድ ነው። ስሩ የደረቀ ሃይማኖት ነው። ቅርንጫፉ እዚህ በህይወት ሊኖር አይችልም። ስሩ ደርቋል። እዚያ ብትሄዱ ትልልቅ ካቴድራሉ ናይት ክለብ ሆኗል፣ የጭፈራ ቤት ሆኗል፣ ሬስቶራንት ሆኗል። ስሩ ደርቋል እኮ። ዛሬ የምታዩት ይሄ ሁሉ ጭፈራ በክህደት የሚጠናቀቅ ነው። ይሄ ሁሉ ሃይማኖት የሚመስል ነገር፣ የጌታ ወዳጅነት የሚመስል ነገር በክህደት የሚጠናቀቅ ነው። እንደዚህ ያለመሆን ከሆነ የሚያምረን በጣም እድለቢሶች ነን። ከሃዲነት በእግዚአብሔር ቤት ጭምር ነግሷል። ይሄ ነው ወገኖቼ መለኪያ ያጠፋል። ነውርና ክብር መለየት አልተቻለም። ሶስተኛ የኑሮ መዛባት መንስኤው ነው። የመለኪያ መጥፋት መንስኤው ሶስተኛ የኑሮ ውድቀት ነው። የኑሮ ውድቀት በእውነት ይሄ ዘመን ወገኖቼ በጦር መሳሪያ ድምፅ ከሚጨነቀው ሰው ይልቅ በሸቀጥና በኑሮ ውድነት ድምፅ የሚጨነቀው ወገን ይበዛል። ገንዘብ በእጃችሁ አለ ግን አይሰራም። ገበያ ወጥታችሁ አፍራችሁ ነው የምትመለሱት። የምታፍሩት በገበያው አይደለም፣ በአቅማችሁ ታፍራላችሁ። የሰው ልጆች በኑሮ የተዛቡበት ዘመን ነው። የሰው ልጆች ሳይጠጡ የሰከሩት በምንድን ነው ስንል በኑሮ ቀንበር ነው። ሰዎች መውደቂያ እያጡ ነው ያሉት። ሰዎች ለሚበሉት ነገር እየተጨነቁ ነው ያሉት። ለልጆቻችን ምን እንስጥ እያሉ እየታወቁ ነው ያሉት። የኑሮ ውድቀቱ እየባሰ ሲመጣ አንዱ እየበላ አንዱ እየራበ አይኖርም። ስለዚህም እየተደራጀ ቤታችሁን መከፋፈል ይጀምራል። እምንሰጠው በሰላም ለመኖርም ነው። እምናካፍለው ወገኖቼ ገዳይ ለመቀነስም ነው። በኢትዮጵያ ክፉ ቀን ተብሎ የሚጠራ የረሃብ ዘመን አለ። በዳግማዊ ምኒልክ ዘመን የተነሳ እዚህ ፍልውሃ አካባቢ ላይ እናት ልጇን በልታለች። በኢትዮጵያ ክፉ ቀን ተብሎ የሚጠራ ነው። በሌሎች ግዛቶች ሁሉ በኢትዮጵያ ተሰምቷል። ረሃብ እያየለ ሲመጣ፣ ችግር እያየለ ሲመጣ ሰው በልጁ ይጨክናል። ስለዚህ ወገኖቼ 10 እንጀራ ስትጋግሩ አንዱን እጥፍ አድርጋችሁ ለጎረቤት ስጡ። ይቺ ዓለም የጋራ ቤታችን ነች። አንዱ ሞቶ አንዱ አይኖርም እንዳይመስላችሁ። ዛሬ የምታዩት በተለያየ ደረጃ የተደራጀ የሚያፍነው የሚገርለው የኑሮ ችግር ነው። የፖለቲካ ስም ልንሰጠው እንችላለን፣ የነፃነት ስም ልንሰጠው እንችላለን። በትልቁ የሆድ ጥያቄ ነው። እጅግ የሚበለጽገው ወደ ላይ ሲያድግ፣ እጅግ የሚደህየው ወደ ታች ሲወርድ፣ እንደዚሁ አይቀጥልም። ስጡ ይሰጣችኋል ነው አይደለ? ስጡ ይሰጣችኋል። እኛ የምናውቀው 10 ብር እንሰጣለን፣ 100 ብር ጌታ ይሰጠናል ነው አይደለ? አይደለም። እንጀራ ትሰጣለህ፣ ሰላም ይሰጣል። ዳቦ ትቆርሳለህ፣ እረፍት ይሰጣል። ስለዚህ ወገኖቼ በየመውጫችን ላይ ላሉት ድሆች ማሰብ እንጀምር። እግዚአብሔር ይረዳናል ወገኖቼ። የማንንም ሰው ቀብሩን አናድምቅለት፣ መቃብሩን አናስጊጥለት። በቁም ሲቸግረው እንስጠው። ከቤታችሁ ስትወጡ ጀምሮ ያለውን ችግረኛ ትንሽ ትንሽም ቢሆን እየሰጣችሁ ሂዱ። ሰላም ያመጣል፣ መተሳሰብ ያመጣል። ስጡ ይሰጣችኋል፣ ኑሯችንን የሚከልልም ነው። አራተኛ የመለኪያ መጥፋት መንስኤ አራተኛ የፖለቲካው ርካሽነት ነው። መቼም ፖለቲካ
በደረቅ ስሙ መልካም አስተዳደር ነው። ከዛ ያለፈ ትርጓሜ የለውም። ፖለቲካ ግን በሀገራችንም ይልቁንም በአፍሪካ ካመጣው ውድቀት የተነሳ የሚፈራ ነገር ነው። ደግሞም ብዙዎች እርካሽ ትርፍ የሚያገኙበት ነው። ሙቱልኝ የሚሉ እንጂ ልሙትላችሁ የሚሉ ተነስተውበት አይተናናቅም። የፖለቲካው እርካሽነት የመለኪያ መዛባትን ያመጣል። የመለኪያው መዛባት የምታውቁት ነው። ያንተን ቋንቋ የማይናገር ከሆነ ግደለው የሚያስብል ነው። ይህንን ያስጠኑ ዲግሪ ያላቸው ናቸው። ይህንን ያስጠኑ ተምረናል የሚሉ ሰዎች ናቸው። ይህንን ወጣቶች እያደረጉት ነው ያሉት። ዛሬ ካልተናገርን መች ልንናገር ነው? ሞተን ነው የምናወራው። የፖለቲካ ርካሽነት ወርዶ ወርዶ ጎጥ ውስጥ ነው የገባው። ፖለቲካው ማለት ወገኖች ቅንጦት እንዳይመስላችሁ፣ በአምስት ዓመት አንድ ጊዜ በምርጫ ሰዓት የምናወራው አይደለም። የዕለት ኑሮ ነው የሆነው። ይሄ በእውነት አለመታደል ነው። ኑሯችንን መኖር አልቻልንም። ፖለቲካን ነው እየኖርን ያለ ነው። ይሄ ሊያሳስበን ይገባል። ይሄ ርዕስ መቆም አለበት። በሰበር ዜና መሰባበራችን ማክተም አለበት። ፖለቲካውን የሚያወሩ ሰዎች በአገር በውጭ ሀገር ያሉት የሚናገሩት ልክ አይደለም። አፋቸው የሚተፋው ባሩድ ነው። አንድ ቃል ሲናገሩ 1000 ሰው እንደሚሞት ይረሳሉ። የፖለቲካው ርካሽነት መለኪያ አጥፍቷል። ዛሬ ፖለቲካ የሚናገሩ ሰዎች የሚያወሩት ነገር ይሰቀጥጣችኋል። ለእናት የማያዝን ነው። ለሕፃን የማያዝን ነው። ለበሽተኛ የማያዝን ነው። አምስተኛ መንስኤው የክፉ አማካሪዎች ሴራ ነው። ከእያንዳንዱ ውሳኔ ጀርባ ክፉ አማካሪዎች አሉ። ሀገር የሚታዩ መሪዎች አሉ፣ የማይታዩ መሪዎች ደግሞ አሉ። እነሱ አማካሪዎች ናቸው። አኪጦፌልን ሁላችሁ ታውቃታላችሁ። በምክር የደረጀ ሰው ነው፣ ግን አቅሙን ለክፉ የተጠቀመበት ነው። አንዳንድ ሰው አቅም አለው፣ አቅሙን ለክፉ ነው የሚጠቀምበት። አቅሙን ለተንኮል ነው የሚያውለው። ስለዚህም አቤሴሎምን በአባቱ በዳዊት ላይ እንዲነሳሳ አደረገው። ይህን ያደረገበት ብዙ ምክንያት ወደኋላ አለው። ክፉ አማካሪዎች፣ አንዳንድ ክፉ አማካሪዎች በቀላቸውን ጭምር ነው የሚወጡት፣ ቁጭታቸውን ጭምር ነው የሚወጡት። ስተው መሪዎችን ያስታሉ። እነኚህ የመለኪያ መዛባት ያመጣሉ። እንደዚህም ይታሰባሉ እስክትሉ ድረስ እየታሰበ ነው ያለው። ሰው እንደዚህ ሊናገር ይችላሉ፣ ሰው እንዲህ ያደርጋሉ እስክንል እየተደረገ ነው ያለው። ክፉ አማካሪዎች። ስድስተኛ የርኩሳን አጋንንት መሰልጠን። የርኩሳን አጋንንት መሰልጠን፣ ክፉ መናፍስቶች ሰልጥነዋል። አጋንንት የሚሰለጥኑት አንደኛ ጸሎት፣ ልባዊ ጸሎት የማይደረግ ከሆነ ነው። ልማዳዊ ጸሎት ሰይጣን እንድል አይነሳም። የልብ ጸሎት፣ ከልብ የሚፈስ እንባ አጋንንትን ይገስጻል። ሌላው አጋንንት የሚሸነፍበት ትልቁ የጦር መሳሪያ ፍቅር ነው። ስንዋደድ ስራው ሁሉ ይፈራርሳል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሏል። የዲያብሎስ አንዱ ስራ ወይም ደግሞ መሰልጠኛው ምንድን ነው? የስህተት ትምህርት ነው። ዛሬ በስህተት ትምህርት ያልተለከፈ ማን ነው? በኑፋቄ ጦር ያልተወጋ ማን ነው? ሁሉ ሊቅ በሆነበት ዘመን ስህተት ይስፋፋል። መጽሐፍ ቅዱስ የራሱ የሆነ ስርዓት አለው። የሚጠናበትም የራሱ የሆነ አግባብ፣ እውቀት፣ ጸጋ አለው። ለዚህ ነው ሁሉም አስተማሪ እንዳይሆን ጸልዩ ይላል። ሁሉ አስተማሪ ከሆነ፣ ሁሉ ተንታኝ ከሆነ ስህተት እየተስፋፋ ይመጣል።
የርኩሳንም አጋንንት መሰልጠን መዛባትን ያመጣል። የመለኪያ መጥፋትን ያመጣል። ሰባተኛ የጸሎት ሰዎች መታጣት። ክፉ ዘመን ነበረ ድሮ። ነገር ግን አንድ የጸሎት ሰው ትዝ ይለናል። ሄደን ጸልዩልኝ እንላለን። ዛሬ ጸልይልኝ ጸልዩልኝ የምንላቸው ሰዎች አሉ ነው። እግዚአብሔር በየዘመናቱ ሰው አለው። ከቀድሞ ዘመን ይልቅ ዛሬ ሰዎች እንዳሉት እናምናለን። ግን ለአይናችን የጎሉ ለምኑልን ጸልዩልን የምንላቸው አሉ ነው። የጸሎት ሰዎች ታጥተዋል። ምህላ ይታዘዛል፣ ያዘዙት የሉም ብለናል ለማለት ነው ወገኖቼ። ብለናል፣ አዘናል። ጦርነት ነበር፣ አዘዝን እኮ። ረሃብ ነበረ፣ ጸልዩ እኮ ብለናል ለማለት፣ የፖለቲካ መልስ ለማግኘት። ጸሎት ይታዘዛል፣ ያዘዙት የሉም። ዛሬ በእግዚአብሔር ስም ጭምር እየዘበትን ያለን ቤተ ክርስቲያን ከመስሪያ ቤት የተለየች አይደለችም። መስሪያ ቤቴን እንዴት እሳለማለሁ ብሎ የአንድ ደብር ዘበኛ ነው። አይሳለምም ተብሎ የደብር አለቃ ተከሰሰ እና ለምን እንደማትሳለመው ሲባል እንዴ ሰው እንዴት መስሪያ ቤቱን ይሳለማል አለ። ለካ ሌላ ቦታ ሄዶ ይሳለማል፣ እዚህኛው ላይ ስራው እንደሆነ ነው የሚያስበው። እና አይሳለምም፣ መስሪያ ቤት እንዴት እሳለማለሁ አለ። ዛሬ እሱ በግልጽ ስለተናገረው እሱ በየዋህነት ስላወራው ነው እንጂ ለብዙዎች መስሪያ ቤት ነው፣ ለብዙዎች መስሪያ ቤት ነው። ገንዘብ ስለመቀራመት ምንም አይደለም ወገኖቼ፣ ምንም አይደለም። የገባውን ገንዘብ እኛ እንበላውም እኮ ወትሮ የታወቀ ነው። የሰው ህይወት እየባከነ ነው ያለው። ሰው በአጋንንት እየተቆራኘ ነው ያለው። ሰው የክፉ እስራት እየሆነ ነው ያለው። አሳልፈን ሰጥተነዋል። የጸሎት ሰዎች መታጣት፣ አቤት አቤት የሚሉ ሰዎች መታጣት፣ የትልልቅ ሰዎች ሞት የሚያሳስበው የሚጸልይልን ሰው ማጣት ነው። ለሀገር ይጸልያሉ፣ ለጎረቤት ይጸልያሉ፣ አያስተኙትም። አቤት አቤት ሲሉ ነው የሚያድሩት። እነሱ ናቸው ማዕት ሲከለክሉ ይኖሩት። የሀገሩ አጥር የጦር መሳሪያ እንዳይመስላችሁ ጸሎት ነው። ኢትዮጵያ በጸሎት ታጥራ ነው የኖረችው። ያልተደፈረችው ወንዶች ስላሉባት እንዳይመስላችሁ፣ ጸሎተኞች ስላሉባት ነው። ውጤቱ ምን ይሆናል? መለኪያ ሲጠፋ ውጤቱ ምንድን ነው የሚሆነው? የመጀመሪያው የመፈራራት ዓለም ይገነባል። የመፈራራት ዓለም ይገነባል። መቼም ሀያላን የሚባሉ ሀገሮች ከሀገራቸው ተሻግረው ውቅያኖስ ተሻግረው ብዙ ሀገሮችን ወረው ነበረ። የዛ ውጤቱ ምን ሆነ ስትሉ፣ ዛሬ ዜጋቸው በሩ ሲንኳኳ ይደነግጣል። በፈረንጅ ሀገር ላይ በር ከፍቶ የሚቀመጥ ጀግና የለም። ሀገር ተሻግሮ ይወር የነበረ፣ ባህር ተሻግሮ ይወር የነበረ፣ አሁን በሩ ተማምኖ አይከፍትም። በሩን ከፍቶ ተማምኖ አይቀመጥም። ለምን? መለኪያ ሲጠፋ ውጤቱ የመፈራራት ዓለም ይገነባል። የምንፈራው ሰው በዓመት አንድ ጊዜ ላይ መጣ ይችላል፣ ግን በየቀኑ እናገኘዋለን። ፍርሃት ማለት የሌለን ነገር ስጋ አልብሶ ወደ ህልውና አምጥቶ ከእሱ ጋር መፋለም ነው። አንዳንድ ሰው ዝም ብሎ ፍርሃት ፍርሃት ይለኛል ሲል እዘኑለት። ምንድን ነው የሚያስፈራ አትበሉት። ራሱ ፍርሃትም ሊያስፈራ ይችላል። የመፈራራት ዓለም መገንባት፣ ይሄ የመለኪያ መጥፋት ውጤት ነው። ሁላችንም ዛሬ ፈሪ እየሆንን ያለ ነው ወገኖቼ። በሰለጠንን ቁጥር ለፍርሃት ተላልፈን እየተሰጠን ያለ ነው። ይሄ አንዱ ምንድን ነው ስንል ፍርሃት የእምነት መድከምን ነው የሚያሳየው። እምነታችን እየከዳን ያለው ብዙ ነገር ነው የምንፈራው። በመጣ ባልመጣ ነገር እንደነግጣለን። እንዲህ ብሆንስ፣ እንዲህ ቢደረግብኝስ፣ እንዲህ ቢከሰትስ፣ እንዲህ ቢሆንስ እያለን
እየተነበይን እንጨነቃለን። ውጤቱ አሁንም ደስታና ሐዘን የግል ይሆናል። መለኪያ ሲጠፋ ውጤቱ ምን ይሆናል ካልን ደስታና ሐዘን የግል ይሆናል። ወገኖቼ የዚችን ዓለም ኑሮ አጭሩን ዘመን በድል ምንወጣው ደስታም ሐዘንም የጋራ ሲሆን ነው። ሰው ብቻውን የሚደሰት ብቻውን የሚያዝን ከሆነ ዓለም ከባድ ነው የምትሆነው። አጭሩን ዘመናችንን ለማጣፈጥ ደስ ካለው ጋር ደስ ይበለን፣ ካዘነው ጋር እንዘን። መጽሐፉ እንደሚነግረን ወደ ሰርግ ቤት ከመሄድ ወደ ደስታ ቤት ወደ ሐዘን ቤት እንሂድ። ወደ ሰርግ ቤት የሄደ ሰው ምናልባት በልቶ ጠጥቶ ጭፈራ ነው የሚያምረው። ወደ ሐዘን ቤት የሄደ ግን አልቅሶ ሞቱን ነው የሚያስበው። እግዚአብሔርን ለማሰብም ይረዳል። ደስታና ሐዘን የግል ይሆናል ውጤቱ። ዛሬ ብዙ ሰው ደስታው በብቻው ነው ያለው፣ ደስታውን በግሉ አፍኖ ነው ያለው፣ ሐዘኑንም በግሉ አፍኖ ነው ያለው። ከወገኑ ጋር ማውጣት አልቻለም። ጭንቀት እየበረከተ የሚመጣው ደስታም ሐዘንም የግላችን ሲሆን ነው። በዚህ ዓለም ላይ እግዚአብሔር አንዱን ለአንዱ የጭንቀት መድኃኒት አድርጎ ነው ያስቀመጠው። ጭንቀታችንን በተጨማሪ ነገሮች አናስወግደው። ጭንቀታችንን በሰዋዊ መንገድ በፍልስፍና መንገድ አናስተካክለውም። በፍቅር ነው የምናስተካክለው፣ በጋራ በመኖር ነው የምናስተካክለው። ደስታውንም ሐዘኑንም የጋራችን በማድረግ ነው የምናጠቃው። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና፣ ለእኛም ለወገናችንም ለሚመሩንም ለሚያስተዳድሩት ሁሉ በረከት ሰላም ይሆንልን። አቤቱ አምላካችን እናመሰግንሃለን፣ እንደ ቸርነትህ እንደ ምሕረትህ ታላቅነት የተዛባውን መለኪያ ደግሞ አንተ እንደገና እንድታጸናው እንደገና እንዲያንሰራራ እንደገና ጸንቶ እንዲቆም እንድታደርገው መለኪያ የሌለን ሕዝቦች እንዳንሆን ጌታዊ ለምንናገረው ምንም የሚይዘን መቆጣጠሪያ የሌለን ለምናስበው ለከት የሌለን ለምንሰራው ስራ ገላጋይ የሌለን እንዳንሆን መለኪያ ያለን ሕዝብና ወገን አድርገን ይሄን እንዴት እኔ አደርጋለሁ ለማለት አብቃን። ጌታዊ እንዴት እኔ ይህንን አደርጋለሁ የሚል ትውልድ ስጠን። ጌታዊ ግድያን የሚጸየፍ፣ ስርቆትን የሚጸየፍ፣ ስድብን የሚጸየፍ፣ ሽበት ማቃለልን የሚጸየፍ፣ ክህነት ማዋረድን የሚጸየፍ ትውልድ እባክህ አድለን። እንደ ቸርነት ጌታዊ ለመሪዎቻችን፣ ለቤተ ክርስቲያን አለቆች ሁሉ ለሚያገለግሉ በየስፍራው በተዋረድ ለተቀመጡ ሁሉ ጌታዊ ይሄ ዘመን የመለኪያ ዘመን ይሁንልን። መለኪያ ያለበት ዘመን ጌታዊ ተሳስቻለሁ ተብሎ ይቅርታ የሚጠየቅበት እንዴት እኔ ይህንን አደርጋለሁ ብሎ በመንፈሳዊ ክብር ጌታዊ ሰው ስህተትን የሚጸየፍበት ዘመን አድርግልን። ስለሰማነው ቃል እናመሰግንሃለን። በቃልህ እንድንኖር ጉልበት ሁነን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።